ነበር አንደኛው ይሄኛው አይኔ እንባ ያመጣ ነበር እና አንባይ ቆመ እና ነርቭ ነበረብኝ እሱም እየተስተካከለ ነው ጌታን አመስግኑ ይሄ እዚህ ከመምጣቱ በፊት ያለክሳሉልኝ ከልጅነቴ ጀምሮ ነበር ከልጅነቴ ያለክሳል ከቅዳሜ ከጸለይ ሁሉ በኋላ እንዴት ሆነ አሁን የለም አያለክስ ምን አያለክስ ለኢየሱስ ክብር አምጥስ እግዚአብሔር የሚበል አንድም ነገር አላውቅም ግን ደስ ነው እንደዚህ ያለው አለም ግን እርግጠኛ ነኝ አንድ ነገር አውቃለሁ የማመልከው አምላክ ከዚህ በጭብጨባ በላይ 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 ወገኖቼ እንዴት እንደምትሰሙ አላቅም ግን ቅዳሜ የነበራችሁ ሰዎች ለፊቱ እንዲስተካከል እና ላይኑ እንዲስተካከል ስጸልይለት አልነበር አንተስ ጅማ አከባቢ የተሰራ ስራ እግዚአብሔር ሲያፈርሷል አሜን አሜን አትል ስም ተወስዶ ጅማ አከባቢ ያንተስም እየተጠራ ሁሴን የሚባል ሰው ላይ ተወስዶ በጥንቆላም ውስጥ የሚተጋደል ያንተስም ተጠርቶ በጤንነት ላይ የተነገረ ንግር ተፈረሰ አሜን እስቲ ፈረሰ ፈረሰ ዛሬ ተፈውሼ ነው የምወጣው ብለስቲ ዛሬ ተፈውሼ ነው የምወጣው ደሜ ሙሉ ሰውነት ነርቭ ተፈውሶ ይወጣል አሜን ሙሉ ሰውነት አሜን ናኔ ተፈውሶ ነው የመጣው እ ንት ተፈውሶ ነው የመጣው ተመሰክራለሁ እጅን ከፋር ፍሪ ጂሰስ ኢየሱስ አስበ ኢየሱስም ካለበት ዓለም እንዲነቃ አሁን ጸልያለሁ ተረስ Jesus. Ya kan entau inflaza, ayo sallu Yesus sekas. Si jin kafar. Jin yang dia betana ben ya. Tenenna te bamuru lamuru zari tamelswa. Amen. Baik, baik. ራይ እንደተሰራ የሆነ ነገር ላይ የሆነ ፖይንት እንደነበረ አንተም ታውቃለህ ፍስል የሆነሽ ቦታ ላይ የሆነ ነገር እንደተሰራ ታውቃለህ ጫት ቤት ላይ ተሰራው በፊት በዛ ላይ ፍስ ነበር አዳማ ላይ መልከታለሁ አዳማን መስመራ ከማን ለዛው ነው ተሰብስባችሁ ከዛም አከባቢ መጣብ መርከም ተነስቶ ለምስክርነት ተመጣለ አሜን አይንም ነው ነው አሌክሳንደር ሌላስ ሌላ ፕሮብሌም አለ? ማሽኔ ጀመረሽ? እዚህ ጀምሮ ማሽ መናፍስት አሰራር ከተሰበረለት በኋላ እና ከልጅነቴ ጀምሮ ቶሎ ቶሎ ያለክሳል ሁልጊዜ አዎ ሁሌ ነው የሚያለክሰው ቶሎ ቶሎ ከቀዳሚ ወዲያስ ከቀዳሚ ወዲያ እንደምትታዩት ነው ምንም የለም ምንም አላለቀሰም ምንም አላለቀሰም እና ፊት የሆነ እንደዚህ የተመለሰ ይመስላል የሆነ የተስተካከለ ነገር የተመለሰ ነው ወደዚህ የተመለሰ ነው እንግዲህ በሶስት ቀን ውስጥ ወገኖቼ አርቦኮቶቮሽ ከልጅነቱ የነበረን ነገር እግዚአብሔር እንደሰበረው ዛሬ በህይወታችሁ ላይ አይታችሁ የማታቁትን ነገር ጌታ ያደርጋል እንደዚህ ተቋርጦ እንደ 3 ቀን ምናምን ሳይአለክስ ሁሉ ያቀም አይቀም አረ እዚህም መጣቁት ብለ ያለ ያለቀሰ ነበር አዎ ያለቀሰ ነበር ታለሽ አሁን አፍንጫ ብቻ ነው አፍንጫ ይስተካከላል እሺ ያፍ እዚህ ጋር ያለው ተስተካከለ እየተመለሰ ነው ድሮ እንደዚህ ያል ነበር ለችግረኛው መስኪን መታ
ሳስብ ለክፉ ቀንም አብሳሪ ገለ መጥቼ አለ ግራ ለገባው ምስቀው ሰላም የዘላለም ነው አስነሳው በኢየሱስ አሁን ይሄንን ማታ ፊትን ትታጠባለሽ በዚህ ውሃ እሺ ፊትን ትታጠባለ ነገር ሁሉ በኢየሱስ ስም ተፈውሷል አሜን አጨብጭቡ እስቲ ለኢየሱስ ክብር ጌታ ይባርክ